እግዚአብሔርን እጅግ አድርገን እናመሰግናለን። ያው ስለዚህ ጊዜ ስለዚህ ሰዓት እግዚአብሔር ፍቃዱ ሆኖ ሁላችንን ተጠብቆ እኔንም እናንተንም ረድቶ በመህረቱ በቸርነቱ ከኛ ጋር ሆኖ ለዛሬ ቀን ደግሞ እንደነበቃ ፍቃዱ ስለሆነ ጌታ ክብር ለሱ ይሁን። ዛሬ ደግሞ እግዚአብሔርን ቃል አብረን እግዚአብሔር የሚያስተምረን አብረን እንማራለን ብዬ አምናለሁ። ስለዚህ ከእግዚአብሔር ቃል አንድ ቦታ አንብበን ከዛም በኋላ እግዚአብሔር የሚያስተምረንን እንማራለን። ከማንበባችን በፊት እንጸልይ። እግዚአብሔር አባታችንና መድኃኒታችን ሆይ ስለ ታላቅ ምሕረትህና ስለ ቸርነትህ ስለ ጥበቃህና ስለ ይቅርታህ ሁሉ አንተን እናመሰግናለን። ምሕረትህ ስለበዛልን እግዚአብሔር አምላካችን ሆይ እኛም ቅዱሳን ተብለን ተጠርተን በፊትህ እንድንቆም ፍቃድህ ስለሆነ ጌታ ሆይ ተባረክ። አቤቱ እግዚአብሔር ከትልቅ ምሕረቱ የተነሳ ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን እንኳን ሙታን በነበረን ጊዜ በክርስቶስ ኢየሱስ ሕይወትን ሰጠ ተብሎ እንደተጻፈ ስለሰጠን ሕይወት እግዚአብሔር ሆይ ተመስገን። ይህንን ጊዜ ላንተ አሳልፈን ሰጠን፣ ቃልህን ባርክልን፣ ለክብርህ እንድንሆን እርዳን በኢየሱስ ክርስቶስ አሜን። እና ጌታ እግዚአብሔርን እጅግ አድርገን እናመሰግናለን። ያው እንግዲህ የእግዚአብሔርን ቃል ኤፌሶን 2:10 ላይ ያለውን ቃል አብረን እናነባለን። እንዲህ ይላል ቃሉ፣ እኛ ፍጥረት ሆነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ጌታ ይባረክ። በክርስቶስ ኢየሱስ ተፈጠረን ምን ለማድረግ? መልካሙን ሥራ ለማድረግ ለመስራት ተፈጠረናል። እዚህ ስፍራ አንድ ነገር እንጠይቅ፣ ራሴንም ማንንም መጠየቅ ፈልጎ አንድ ነገር፣ ለምንድን ነው የተፈጠረው? ይሄ መልስ የሰው ልጅ ማግኘት አለበት። እግዚአብሔር ሰውን የሰውን ልጅ ሲፈጥር ለምንድን ነው የፈጠረን? ፈጠረን ከፈጠረን በኋላ እኛ እግዚአብሔርን ባለመታዘዛችን እግዚአብሔር ከፈጠረንበት ካስቀመጠንበት ወጣ። ነገር ግን ስንወጣ እንደገና በክርስቶስ ኢየሱስ እግዚአብሔር አሰበን፣ ገና ወደ ቤቱ አሁንም ጠራን ይላል። እኛ የተጠራን የእግዚአብሔር ሰዎች ነን። ግን ጥያቄ ይሄ፣ ለምንድን ነው የተጠራን? ለምንድን ነው የተፈጠረን? ይሄንን ሁለቱን ጥያቄ ማመለስ መቻል አለብን። የተፈጠረው እግዚአብሔር ሲፈጥር እንዲሁ ዝም ብሎ በቃ እግዚአብሔር ብቻኛ ስለሆነ ነው የሰው ልጅ የፈጠረው? እግዚአብሔር መፍጠር በቃ አመሮት ነው እንደ እግዚአብሔር የፈጠረው የሰው ልጅ? ለምንድን ነው የፈጠረው? ያንዳንዱ የሰው ልጅ የአዳም ዘር የሰው ልጅ ሁሉ ራሱን መጠይቆ ይህንን የጥያቄ መልስ ማግኘት አለበት ብዬ ነው የምገምተው። ስለዚህ የተፈጠረው ለምንድን ነው የተፈጠርኩት? ይሄን ጥያቄ ስንጠይቅ ራሳችንን መልስ ካገኘን ለብዙ ነገር ለእግዚአብሔር በረከት እንሆናለን፣ ለእግዚአብሔርም ክብር እንሆናለን። እዚች ጋር የምናገረው ይሄን እኛ ፍጥረት ሆነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለመስራት ተፈጠረን ይላል። አንደኛ እኛ የተፈጠርነው ዓላማ ትልቁ የመጀመሪያ እግዚአብሔርን እንድናከብር ለክብሩ ነው የተፈጠረው። እግዚአብሔርን ልናከብር ነው የተፈጠረው። እግዚአብሔር ማክበር ማለት ደግሞ ለሱ መገዛ፣ እሱን ለማምለክ፣ ለሱን ለመስገድ፣ ለሱ ለመታዘዝ፣ በልባችን በውስጣችን እግዚአብሔርን ለማምለክ ለማክበር ነው የተፈጠረው። እግዚአብሔር ሲፈጥረን ለዚህ ዓላማ ነው አንደኛ የፈጠረን፣ እሱ ከሱ ጋር እንድንሆን እንድናመልከው እንድንታዘዘው። በውስጣችን አንተ አምላካችን፣ አንተ ጌታችን፣ አንተ ብቻ እኔን ግዘን፣ ለአንተ ብቻ እኖራለሁ ብለን ለሱ ክብር ሰጥተን ለሱ እንድንኖር የተፈጠረው። ስለዚህ የመጀመሪያ የተፈጠረው ለእግዚአብሔር ክብር፣ ለክብር ፈጠርኳችሁ አለ እግዚአብሔር፣ ለክብር ፈጠርኳችሁ። ኢሳያስ 43:20 ላይ እንዲህ ነው፣ ለክብሬ
ክብርን ለምስጋና ምስጋናዬን እንዲሰጡ ክብርን ለነሱ እንዲሰጡ የፈጠርኳቸው ህዝቤ ይላል። ስለዚህ የተፈጠርነው ለእግዚአብሔር ክብር ለመስጠት ነው የተፈጠረው። ከእግዚአብሔር ጋር ለመሆን ነው የተፈጠረው። ከእግዚአብሔር ጋር ፌሎሺፕ ልናደርግ ነው የተፈጠረው። መጀመሪያ እግዚአብሔር አዳምና ሔዋንን ሲፈጥር አንደኛ ሲፈጥር ከነሱ ጋር ህብረት ነበር። ክፋት ከመምጣታቸው በፊት በኃጢአት ብዝ ከመውደቃቸው በፊት እግዚአብሔር አዳምን ከሱ ጋር ፍጥረት ነበር ህብረት ነበረው። ከሱ ጋር ይወያይ ነበር፣ ከሱ ጋር ይነጋገር ነበር፣ ፍሬሹብ ነበራቸው። ስለዚህ ምክንያቱም እግዚአብሔር መጀመሪያ ሰውን የፈጠረው ከሱ ጋር ለመሆን ስለሆነ፣ ስለዚህ የመጀመሪያ እግዚአብሔር የፈጠረው የሰው ልጅ የፈጠረው ምክንያት ከሱ ጋር እንድንነው እሱን እንድናመልክ። ሁለተኛ እግዚአብሔር የሰው ልጅ የፈጠረው እንድንሰጠው ክብርን እንድንሰጠው ማለትም እንድንሰጠው ስንል ስጦታን እንድንሰጠው ለሱ ራሳችንን እንድንሰጠው። እኛ የራሳችን አይደለም፣ እኛ የራሳችን አይደለም። ቃሉ ሲናገር እንደነው እናንተ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። እውነት ነው፣ እኛ የራሳችን አይደለም። ውስጣችን የራሳችን አይደለም፣ ስጋችን የራሳችን አይደለም፣ መንፈሳችን የራሳችን አይደለም። ባለቤት አለው፣ ባለቤቱም እግዚአብሔር ነው። ስለዚህ እንድንሰጥ ስንል ራሳችንን እንድንሰጥ ያለነው ነገር ህይወታችንን ንብረታችንን ለሱ እንድንሰጥ ነው የተፈ ሮሜ 12:1 እንዲህ ይላል። ይሄንን ነው የምናገረው፣ እንዲህ ይላል እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱሳን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እራሳችሁን እንድትሰጡ ለእግዚአብሔር መስዋዕት አድርጋችሁ ማንነታችሁን እንድትሰጡ እለምናችኋለሁ ይላል ጌታ ይባላል። ስለዚህ ወገኖች የተፈጠርነው መጀመሪያ ራሳችንን ልንሰጥ ነው፣ ሁለተኛ ደግሞ እግዚአብሔር ለኛ የሰጠን ነገር ለሱ እንድንሰጥ። ለዚህ ነው የተፈጠርነው። ሶስተኛ ስለ እርሱ እንድንናገር የተፈጠርነው ስለሱ እንድንናገር። ስለሱ የምንናገረው ምንድነው? ስለሱ እንድንናገር የተፈጠርነው ስለ እግዚአብሔር ታላቅነቱን፣ ኃያልነቱን፣ አምላክነቱን፣ አዋቂነቱን፣ ጌትነቱን እንድንናገር ነው የተፈጠረው። ማርቆስ 3:13 ላይ እንዲህ ይላል ወደ ተራራም ወጣ፣ ራሱን የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩ ለመስበክ እንድልካቸው፣ ድውዮችንም ሊፈውሱ አጋንንትም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረጋቸው። ስለሱ እንድናገሩ ስለማ ስለ ክርስቶስ እንድናገሩ ስለ እግዚአብሔር እንድናገሩ የተጠራነው ስለ እግዚአብሔር ለምንናገሩ ስለ እግዚአብሔር ምንድነው የምንናገሩ? ጌታ ኢየሱስ ክርስቶስ ያድናል ለማለት ነው። ጌታ ኢየሱስ ክርስቶስ ያድናል። እሱ አምላክ ነው። እሱ በድንግል ማርያም ተወልዶ ለሰው ልጅ ኃጢአት ስጋን ለብሶ በምድር ላይ የመጣ ለሰው ልጅ እንደሆነ ይህንን ያወቀ ይሄንን እንድንናገር ነው የተፈጠረ። ታላቅነቱን እንድንናገር፣ አምላክነቱን እንድንናገር፣ ጌትነቱን እንድንናገር። ዛሬ ወገኖቼ ምንድነው የምንናገረው? እግዚአብሔር ትልቅ ነው። መነገር ያለበት የእግዚአብሔር ታላቅነት ነው፣ የእግዚአብሔር አምላክነት ነው። ነገር ግን ዛሬ እየተናገረ ያለው ስለ በሽታ ነው፣ ስለ ኮሮና። ኮሮና ከእግዚአብሔር በላይ አይደለም፣ ከእግዚአብሔር እኩል አይደለም። በእግዚአብሔር እጅ ያለ ነገር ነው፣ በእግዚአብሔር ፈቃድ ውስጥ የምንመላለስ ነገር ነው። ዛሬ ምድር የምናገረው ይሄ ነገር ነው፣ ይሄ ኮኖራ። እኛ ግን እንደ እግዚአብሔር ሰዎች የተፈጠርነው ስለ እግዚአብሔር ስለ ታላቅነት ለመናገር ስለሆነ ስለ እግዚአብሔር እንናገር። በዚህ ጊዜ መናገር ያለብን ይሄ ስለ እግዚአብሔር፣ እግዚአብሔር ያድናል፣ እግዚአብሔር መፍትሄ አለው፣ እግዚአብሔር ሁሉን ቻይ አምላክ ነው፣ ሁሉ ነገር በእጁ ነው ያለው። ይሁን እንዲያ እግዚአብሔር ትልቅ ነው እኛም እናውቀው፣ የዘመኑ ብዛት የማይመረመርም ይላል። ስለዚህ እግዚአብሔር ትልቅ ነው፣ ትልቅ ነው ከምንላቸው በላይ እግዚአብሔር ትልቅ ልንገልጸው አንችልም። የእግዚአብሔርን ታላቅነት ወገኖች
ልንገልጸው አንችልም። እግዚአብሔር ቻይ አምላክ ነው። እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ቻይ አምላክ ነው። ስለዚህ መናገር ያለብን ስለ እግዚአብሔር ነው። እሱ ደግሞ ስለ እግዚአብሔር የምናገረው እግዚአብሔር ትልቅ ነው። እኛ ከምንለው በላይ እግዚአብሔር ትልቅ ነው። ከምንገምተው በላይ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በዚህ ምድር ላይ ያለውን ቋንቋ ስንሰበስብ በዚህ ምድር ላይ ያለውን ቋንቋ የማንኛውንም ቋንቋ ሰብስበን ስለ እግዚአብሔር ስለ ታላቅነቱ ስለ ቻይነቱ ስለ እውቅናው እንናገራለን ብንል የሚገልጸው ነገር የለም። እግዚአብሔር ትልቅ ነው። እግዚአብሔር እሱ ትልቅ ነው። ስለዚህ ትልቅ ነው ስንል እግዚአብሔር ሁሉን ቻይ አምላክ ነው። ሁሉን ቻይ አምላክ ነው። እግዚአብሔር ለሙሴ እንዲያ ስምህን ብጠይቁ የእስራኤል ልጆች ወደ እኛ የላከ እግዚአብሔር እሱ ስሙ ማን ብለው ብጠይቁ ማን ብዬ ልመልሳቸዋል? ስሜ ይሄ ነው ያለና የምኖር አልፋና ኦሜጋ ነኝ አለ ስሜ። እኔ ያለና የምኖር እና ስለዚህ እግዚአብሔር ትልቅ ነው። ታላቅነቱን ልንናገር ነው የተፈጠረ። ሌላው አራተኛውና የመጨረሻ እግዚአብሔር በምድር ላይ ያመጣው አላማ ኖረን እንድናልፍ ነው። እግዚአብሔር በዚህ ምድር ላይ ያመጣን እኔንና አንተን አንቺ በዚህ ምድር ላይ እግዚአብሔር ዝም ብሎ ያለ አላማ የመጣ ሰው የለም። ማንም ሰው እግዚአብሔር ለአላማ ነው የፈጠረ፣ ለአላማ ነው የጠራ። አላማችንንና አላማው ምንድነው? አላማው ለሱ እንድንኖር በዘመናችን እግዚአብሔር ለመጣልን አላማ ወደ ምድር ላመጣን አላማ ኖረን እግዚአብሔር እንድናልፍ ለዚህ ነው የመጣው። የኔ ወንድም የኔ እህት እግዚአብሔር አንቺን ያመጣው አንቺን በምድር ላይ ያመጣው ምክንያት ለሱ ክብር ኖረን እንድናልፍ የሱን ስራ ሰርተን እንድናልፍ ለሱ ሆነን እንድናልፍ ለሌላ ነገር አይደለም የመጣ ነው። በመጽሐፍ ቅዱስ ስትመለከቱ ትላልቅ የእግዚአብሔር ሰዎች አርበኞች በዘመናቸው እግዚአብሔር ወደ ምድር ላመጣው አላማ ኖረው አለፉ። ቃሉ ሲናገር ስለ ዳዊት ምላ ይህ በዘመኑ ላይ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። በዘመኑ በተሰጠው ዘመን በተሰጠው ጊዜ ውስጥ የእግዚአብሔርን አላማ ኖሮ አለፈ ይላል። መጀመሪያ የዳዊትን ልመና ይሄ መዝሙረ ዳዊት 27 አራት ጀምረን ስናነብ እንዲህ ይላል፣ እግዚአብሔርን አንድት ነገር ለመንኩት እርሷን ይሻል በሕይወት ዘመን ሁሉ በእግዚአብሔር ቤት ይኖር ዘንድ እግዚአብሔርን ደስ የሚያሰኘው አይ ዘንድ በቅዱሱም እመለከት ዘንድ ይላል። ስለዚህ አንድት ነገር እለምናለሁ በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ደግሞ ደስ የሚያሰኘውን ነገር አይዘንዳል። ጌታ ክብሩን ይውሰድ። እንዲህ አለ ስለ እሱ ከብዙ ዓመታት በኋላ ስለ እሱ ሲናገር ሐዋርያው ጳውሎስ እንዲህ አለ ዳዊትም አለ በራሱ ጊዜ አለ በራሱ ዘመን የተሰጠበትን ዘመን ያውቅ ነበረ። ዳዊት ስንት ዕድሜ ያለ 50 70 80 ኤግዛክትሊ ባያውቅም የተወሰነ ዕድሜ ውስጥ እንደምኖር ያውቃል። ነገር ግን በዛ ዕድሜ ውስጥ የለመነው ለምን በቤት ይኖር ዘንድ በዘመነ አንተ በምድር ላይ በሰጠን ዕድሜ በቤት ይኖር ዘንድ። ሐዋርያው ጳውሎስ ደግሞ ስለሱ ሲናገር እንዲህ አለ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ። ብዙ ሰዎች ሲታዩ የእግዚአብሔርን ሐሳብ በልባቸው አርፎ አገልግሎ ዛሬ ለኛ ደግሞ የምጠቅመን ትምህርት የሚሆነን ነገር በመጽሐፍ ቅዱስ ውስጥ አስቀምጠው አልፈዋል። ስለዚህ የተፈጠረው ወገኖቼ
ለአንድና ለአንድ ነው ለእግዚአብሔር አላማ ለእግዚአብሔር ፈቃድ ኖረን እንድናልፍ ነው የተጠራ ነው ወይም የተፈጠረ ነው። ስለዚህ ጥያቄ ይሄ ምን ያህል ነው ስለ እግዚአብሔር ኖረን ማለፍ የምንፈልገው? ምን ያህል ነው የእግዚአብሔርን ሐሳብ በዚች ምድር ላይ ኖረን ማለፍ የምንፈልገው? እግዚአብሔር የሚፈልገው ይሄን ለሱ ኖረን በተሰጠን እድሜ እንድኖረን እንድናልፍ። እኔ አሁን የቀረልኝ እንደ ባላቅ ስንት ዓመት እንደሆነ አላውቅ። አጋማሹን ጨርሻል። ነገር ግን ከዚህ በኋላ የምጥረውና የምፈልገው እግዚአብሔር ፍቃዱ ከሆነ በቀረችኝ እድሜ በቀረችኝ ዓመት ለእግዚአብሔር አሁንም ኖሬ ማለፍ ፈልጋለሁ። ኖሬ ማለፍ ፈልጋለሁ። ስለዚህ ወገኖቼ በውስጣችን እግዚአብሔር እኛን ሲፈጥር የራሱን ክብር የራሱን ቻይነት በውስጣችን ኃይል እንድኖረን አድርጎ ስለፈጠረን የተፈጠረነው ለአንድ ዓላማ ነው ለእግዚአብሔር ክብር እንድንሆን ለተፈጠረነው ዓላማ እንድንሆን የተፈጠረነውን ሥራ እንድንሰራ ስለዛ ነው የተፈጠረው። ስለዚህ ጌታ እግዚአብሔርን እጅግ አድርገን እናመሰግናለን። ቅድም እንዳልኩት ቅድም እንዳነበብነው በኤፌሶን ላይ እንደብለን ነው ጀመረው እኛ ፍጥረቱ ነን እኛ የማን ፍጥረቱ ነን የአምላክ የእግዚአብሔር ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠረ። መልካሙን ሥራ ለናደርግ ተፈጠረ። ክብር ለእግዚአብሔር። መጨረሻ ላይ ለእናንተ መተው የምፈልገው እኛ የተፈጠርነው የእግዚአብሔርን ታላቅነት ልንናገር ነው። የእግዚአብሔርን ሐሳብ ልንናገር ነው። እግዚአብሔርን ስለ እግዚአብሔር መናገር ማለት ደግሞ እግዚአብሔርን ምህረት ታላቅነቱን ኃያልነቱን መዳኑን ልንሰብክ ነው በዚህ ምድር ላይ ያለ እና ስለዚህ የተጠራነው ለዚህ ነው። እግዚአብሔር ሁላችንን ይባርከን። በጨረሻ ላይ ማለት እንፈልገው አንድ ነው ስለ እግዚአብሔር የምንናገረው ስለ ክርስቶስ ኢየሱስ ልንናገር ስለ እግዚአብሔር ልንናገር ኢየሱስ ክርስቶስ ያድናል ያለሱ መዳኛ የለም ብለን ልንናገር ይሄንን እንናገር። ወገኖች የምንናገረው አንድ ወንጌል ነው። እሱም ጌታችን ኢየሱስ ክርስቶስ ለሰው ልጅ ብሎ በምድር ላይ ሥጋ ለብሶ መጥቶ ለሰው ልጅ ኃጢአት ብሎ በድንግል ማርያም ተወልዶ ተሰቃይቶ ያውን ደግሞ ሞቶ ያውን በመስቀልን ሞት በመስቀል ላይ ሞቶ ሞትን ድል አድርጎ ተነስቶ በአብ ቀኝ ያለው ተመልሶ የሚመጣ ይህ ትክክለኛ ወንጌል ይሄንን ነው ልንሰብክ ስለ እግዚአብሔር ልንናገር የተፈጠረው። በመስቀል ላይ ሞት ይላል ያውን በመስቀል ላይ ሞት ይላል መስቀል ላይ የሚሞተው የተረገመ ሰው የተጠላ ሰው ወንጀለኛ ነገር ግን ወንጀል አልነበረውም እሱ ወንጀል አልሰራም አንድም እንኳን አንድም ቅንጣት ኃጢአት አልሰራም ባህሪውም አይደለም ግን የኔንና ያንተን ኃጢአት የኔንና ያንተን በደል ተሸክሞ ወደ መስቀል ወጣ በዛ ሞተ። ስለዚህ በሱን ብናምን እንድናለን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ለፈጠረን ዓላማ ኖረን እንድናልፍ እግዚአብሔር ይርዳን። እግዚአብሔር ባርካችሁ። እግዚአብሔር እንደባረካችሁ አምናለሁ። በዚህ ቃል እንድትጽናኑ እንላለሁ። በዚህ ዘመን ውስጥ ደግሞ መናገር ያለብን ስለ ኮሮና ብቻ ሳይሆን ኮሮና የሚያልፍ ነገር ነው የማያልፈው የእግዚአብሔርን ታላቅነት ምህረቱ ወደ እግዚአብሔር ተመለሱ ወደ እግዚአብሔር ተመለሱ ንስሐ ግቡ እያለን የምንሰብክ እንድንሆን እግዚአብሔር ይርዳ። ስለዚህ ነው እግዚአብሔር የፈጠረን። ጌታ ይባርካችሁ። በሁሉም ጌታ ከሁላችን ጋር ነው። ጌታ ይባርካችሁ። አጭር ጸሎት እንጸልይ። ጌታ ሆይ እናመሰግናለን ለተፈጠረው ዓላማ ኖረን እንድናልፍ በኢየሱስ ክርስቶስም እርዳ። ስለሰማን እናመሰግናለን። ስለሰጠን ቃል ተመስገን በኢየሱስ አሜን።